ከፍተኛ ሊጉ ምድብ ሀመሮሃ መሪ አርባ ምንጭ ከተማ በሜዳው አርሲ ነገሌን 2-1 አሸነፈ። በምድብ ሀመሮሃ መሪው አርባ ምንጭ ከተማ አርሲ ነገሌን የገጠመበት የዛሬው መርሃ ግብር እንደሁል ጊዜው በርካታ ደጋፊዎችን ይዞ የተጀመረ ነበር። አርባ ምንጭ ከተማዎች ቡታጅራን ገጥመው አቻ ከተለያዩበት አጫዋት ብዙም ለውጥ ሳያደርጉ ወደ ሜዳ የገቡ ሲሆን በተጋጣሚያቸው ላይም የኳስ ብልጫ ከመውሰድ ይልቅ መከላከል ላይ ያተኮረ አጫዋትን ይዘው ወደ ሜዳ ገብተዋል። የጨዋታው 5ኛ ደቂቃ ላይም አርባ ምንጭ ከተማዎች አብነት ተሾመ ለኤዶም ኮዞ በግንባሩ አመቻችቶ አቀብሎ ኤዶም በሚገባ ከተቆጣጠረ በኋላ አገባ ተብሎ ሲጠበቅ ወደ ውጭ የመታው የሚያስቆጭ የመጀመሪያ ሙከራ ነበር። 28ኛ ደቂቃ ላይ በጥሩ የኳስ ቅብብል ምንተስኖት አበራ ለአርባ ምንጭ ከተማዎች ጥሩ የግብ ዕድል በመፍጠር በተከላካዮቹ የከሸፈበት ኳስ ብዙ ጭቅጭቅ አስነስቶ ነበር። የመሃል ሜዳውንም ፍጹም ቅጣት ምት ይገባን ነበር ብለው ቅሬታ ሲያቀርቡ ታይተዋል። 31ኛው ደቂቃ ላይ ወርቂታደስ አበበ ከመስመር ያሻገረውን ኳስ ኤዶን በግንባሩ ገጭቶ ባለሜዳዎችን መሪ ማድረግ የቻለ ሲሆን 33ኛ ደቂቃ ላይ አሸናፊ ተገኝ ከምንተስኖት አበራ የተሻገረለትን ኳስ ወደ ጎል ሞክሮ በግብ ጠባቂው ተመልሶበታል። እንግዳዎቹ በአላዛር ዘነበ ጥሩ የማግባት እድል መፍጠር ቢችሉም አርባ ምንጭ ተከላካዮችን ማለፍ ተስኗቸው በቀጥታ ኳሶቹ ሲከሽፉባቸው ታይተዋል። የመጀመሪያው አጋማሽም በአርባ ምንጭ ከተማ 1-0 መሪነት ተጠናቋል። ሁለተኛው አጋማሽ ከመጀመሪያው አጋማሽ የተሻለ እንቅስቃሴ የታየበት ሲሆን ባለሜዳዎቹ 54ኛ ደቂቃ ላይ በኤዶም ኮዛ ያለቀለት እድል አግኝተው ሳይጠቀሙ ቀርተዋል። እንግዳዎቹ ጫና ፈጥረው በመጫወት የግብ እድሎችን ለመፍጠር ሲሞክሩ የታዩ ሲሆን 64ኛው ደቂቃ ላይ አላዛር ዝናቡ የአርባ ምንጭ ከተማ ተከላካዮች የፈጠሩትን ስህተት ተጠቅሞ ያገኘውን እድል በአግባቡ ተጠቅሞ እንግዳዎቹን አቻ ማድረግ ችሏል። ከግቧ መቆጠር በኋላ አርባ ምንጮች ጫና ፈጥረው መጫወት የቻሉ ሲሆን እንግዳውን ቡድን ተከላካዮችም ሲፈትኑ ታይተዋል። በተደጋጋሚ በኤዶም ኮዛና በአሸናፊ ተገኑ ሙከራዎች ሲያደርጉ የተስተዋሉት አርባ ምንጮች በተለይ እሱ ባለው ፍቅሬንና ፍቃዱ መኮንን እንዲሁም አቦ ነገለቱን በተከታታይ ቀይረው ወደ ሜዳ ካስገቡ በኋላ በጨዋታው ላይ ብልጫ በመውሰድ በተጋጣሚዎቻቸው ላይ የጎል ሙከራዎችን ሲያደርጉ ተስተውለዋል። ነገር ግን እንግዳዎቹ አርሲ ነገሌዎች በመልሶ ማጥቃት ባለሜዳዎችን አልፎ አልፎም ቢሆን መፈተናቸው አልቀረም። በተለይ በአላዛር ዝናቡ የሚፈጠሩ እድሎች የሚጠቀሱ ነበሩ። የጨዋታው ማብቂያ ላይ አርባ ምንጭ ከተማዎች ከመስመር የሚሻገሩ ኳሶችን በረጅሙ በሚጣሉ ኳሶች እንግዳዎቹን የግብ ክልል በተደጋጋሚ ሲደርሱ ታይተዋል። በጨዋታው ላይ ልዩ እንቅስቃሴ ያደረገው ፍቃዱ መኮንን በ92ኛው ደቂቃ ላይ በግራ መስመር ሁለት ተጫዋችን አታሎ ያሻማው ኳስ በአርሲ ነገሌ ተከላካዮች በእጅ በመነካቱ የመሀል ዳኛው ፍጹም ቅጣት ምት ለአርባ ምንጭ ከተማ ሰጥተዋል። ፍጹም ቅጣት ምቱንም ኤዶም ኮዛ ወደ ጎል ቀይሮ ጨዋታው በአርባ ምንጭ ከተማ 2-1 አሸናፊነት ተጠናቋል። ሪፖርቱን ያቀረብኩላችሁ ፋሪስ ንጉሴ ነበርኩኝ። ከአርባ ምንጭ ቲዩብ ጋር መልካም ቆይታ።